ስኬት የሚባለው ነገር በመንደነው በዚህ ምድር ላይ የሚተረጎመው አንዳንዶቹ ስኬት ማለት ከዚህ ተነስተ አሜሪካን ሀገር ደርሶ መግባት ነው ይላል አንዳንዶች ስኬት ማለት የሀብታም ልጅ ሆኖ መወለድ ነው ይላል አንዳንድ ሰዎች ስኬት ማለት በጣም ካለው ባለጠጋ ገንዘብ እንደፈለገው አድርጎ ከመሰጥ ሰው መጠጋት ነው ይላል አንዳንድ ሰዎች ስኬት ማለት በብዙ ተምሮ 4-5 ዲግሪ ባችለር ኤምኤ መያዝ ነው ይላል ስኬት በብዙ ነገር ይተረጎማል በእውነት ስኬት ይሄ ከሆነ ምነው ይሄ ያላቸው ሰዎች ከመስመር ወጡ ምነው በጭንቀት ተወረሩ ምነው በብዙ ጥያቄ ውስጥ ሆኖ ዛሬ እግዚአብሔር እንዲመልስላቸው ወይም አንድ የሆነ ኃይል ከዚህ እንዲያስጥላቸው ለምን ሲሯሯጡ ታያላችሁ አያችሁ ስኬት ማለት የምታርፉበት የምትኖሩበት የምትሄዱበት ቦታ ሳይሆን ስኬት ማለት እግዚአብሔር አምላክ እናንተን ባደረጋችሁ ማንነት መገለጥና ስኬት ማለት ራሳችሁ ናችሁ አካፍላችኋለሁ ርዕሱ ብሏልና በመለስ ይባል የሚያደርገው እግዚአብሔር አምላክ ራሱ ብቻ የምስራች የተዘጋው ነገር ይሻራል ዛሬ ርዕስ ለምትይዙ ሰዎች ማነህ ብላችሁ መያዝ ትችላላችሁ ማነህ ይሄ የርዕሱ ፍቺ በመናገረው ሐሳብ ውስጥ የምታገኙት እውነት ይሆናል ግን እስቲ አንድ ሰው ጮክ ብሎ ማነህ ይበል እስቲ አሁን እናንተን ስጠይቅ ስማችሁን ለማወቅ የእናንተን ኢንቲቲ መረዳት ከፈለኩ ኢንቲቲ ማለት የምትኖሩበትን ስማችሁን የማልጅ እንደሆናችሁ እንዴት እንዳለ ፖዚሽናችሁን ያላችሁን ነገር ለማወቅ ከፈለኩኝ ማነህ ነው እውነት ሸት እናንተ ምንን ባታቁኝ ምታቁኝ ምንጠይቁኝ ምን ብላችሁ ነው ማነህ ብላችሁ ነው ማነህ የሚለውን ሐሳብ እግዚአብሔር አምላክ የሰጠኝ አሁን ልክ እኔ እናንተ እንደምጠይቅ ወይም እናንተ እኔ እንደምጠይቁ ነው ይሄን ከተረዳችሁ ጮክ ብሉና ማነህ ብላችሁ ጥያቄ መልከት አርጉልኝ ዛሬ እግዚአብሔር አምላክ ማንነታችሁን ይነግራችኋል ኦሆ ይሄን ተረት ምናልባት አብዛኞቻችሁ ሰምታችኋል ዶሮዋ እንቁላል ታቀፈች አሉ ስትታቀፍ ከዶሮ እንቁላል ጋር በድንገት የገባ የንስር እንቁላል የኢግል የአሞራ እንቁላል አለ አብሮ እና ያው ተፈጥሮ በሰጣት የማስፈልፈል አቅም ታቀፋው ከቆየች በኋላ ጫጮቶቹ ሲፈለፈሉ ያ ንስርም አብሮ ተፈልፍሏል እና ንስሩ ከተወለደበት ሰዓት ጀምሮ የሚያቀው ጫጩት እንደሆነ ነው የምን ጫጩት የዶሮ ጫጩት እንደሆነ ነው የሚያቀው እና ዶሮቹ እንደሚሆኑት ነው የሚሆነው ሲበሉ ይበላል የሆነ ነገር ኮሽ ሲል እናታቸው ውስጥ ግር ብሎ እንደሚገቡት ግር ብሎ ይገባል የሚያረገው ሁሉ እንደ ጫጩት ነው እሱ ራሱን የሚቆጥረው እንደምንድን ነው አይሰማም እንደምን እንደ ዶሮ ወይም እንደ ዶሮ ጫጩት ነው የሚቆጥረው ተፈጥሯዊ ማንነቱን ግን አልተገነዘበም ለብዙ ዘመን እንደዚህ ሲያረቆየና የሆነ ጊዜ የጫጩትና የዶሮ ጣላት አለ ይሄ ሸለምጥማጥ የሚባለው እና እሱ መጣ ሲመጣ ያቁታል ታቃላችሁ ሲያቁ በቃ የሚገቡበት ነው የሚጠፋቸው ድንገት ብቅ ሲል ግር ብሎ ሄዱ እና ሰደንሊ ግን ያኛው አሞ እንትኑ ጭልፊቱ ሰደንሊ ግን በዛ ድንጋጤውስ ድንገት ክንፉን ሲዘረጋ ራሱን አየር ላይ አገኘው እንዴ አለ እነሱ ግር ብለው የሆነ ነገር ውስጥ ገቡ እሱ ራሱን አገኘው የዛን ጊዜ አሃ እኔ ለካ ጫጩት አይደለሁ እኔ አሞራ ነኝ አለ አሜን አሜን ሰው የሚሸወደው ራሱን እስከሚያቅ ወይም ራሱን በማያቅበት ዘመን ነው ያወቀለታ ግን ጨለማ ያስቆመው ጋኔን ያስቆመው ሰይጣን ያስቆመው የትኛውም በመድረ ያለ ኃይል ያስቆመው ዛሬ እግዚአብሔር አምላክ ማነስ ይለ አንተ ራስን እንድታቅ ነው እጆችን አንሳና ዛሬ ራሴን አውቃለሁ በሉ አሜን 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 ኢየሱስ ክርስቶስ የተባረከ ይሁን እንደዚህ ቢጀምራሉ ቢጎረብጥህም እኔ እንደዛ ነኝ በል እግዚአብሔር ያለህን ለበል እኔ መናገር የሚገባኝ እናገራለሁ እጆችን አንሳና እኔ በል እስቲ ራሴ
ስኬት ነኝ በሉ። በቃ አንተ ማን ነህ? አንተ ማን ነህ? አንቺ ማን ነሽ? ማን አንተ? ኦኬ። አሁን ይሄንን ለማለት የተቸገራችሁት አንዳንዶቻችሁ ስራ ጀምራችሁ አሎን ብሎ ሱቃችሁን ዘክታችሁ ወይ ከስራ ተባራችኋል። ሰው የደረሰበት ከፍታ ለመድረስ ብዙ ጥረት አርጋችሁ አሎንላችሁ። ስለዚህ እኔ ስኬት ነኝ ለማለት ያነቃችሁ ሰዎች ግድ የለም ለዛሬ በሉት፣ ዛሬ ተፈታችሁ ነው የምትሄዱት። ብድግ ብሉና እኔ ራሴ ስኬት ነኝ በሉ። ይህን ጉዳይ ከማብራራቴና ስለእናንተ ከመናገሬ በፊት ስኬት የሚባለው ነገር በምንድን ነው በዚህ ምድር ላይ የሚተረጎመው? አንዳንዶቹ ስኬት ማለት ከዚህ ተነስቶ አሜሪካን ሀገር ደርሶ መግባት ነው ይላሉ። አንዳንዶች ስኬት ማለት የሀብታም ልጅ ሆኖ መወለድ ነው ይላሉ። አንዳንድ ሰዎች ስኬት ማለት በጣም ካለው ባለጠጋ ገንዘብ እንደፈለገው አድርጎ ከሚሰጥ ሰው መጠጋት ነው ይላሉ። አንዳንድ ሰዎች ስኬት ማለት በብዙ ተምሮ 4-5 ዲግሪ ባችለር ኤምኤ መያዝ ነው ይላሉ። ስኬት በብዙ ነገር ይተረጎማል። በእውነት ስኬት ይሄ ከሆነ ምን ነው ይሄ ያላቸው ሰዎች ከመስመር ወጡ? ምን ነው በጭንቀት ተወረሩ? ምን ነው በብዙ ጥያቄ ውስጥ ሆኖ ዛሬ እግዚአብሔር እንዲመልስላቸው ወይም አንድ የሆነ ኃይል ከዚህ እንዲያስጥላቸው ለምን ሲሯሯጡ ታያላችሁ? አያችሁ፣ ስኬት ማለት የምታርፉበት የምትኖሩበት የምትሄዱበት ቦታ ሳይሆን ስኬት ማለት እግዚአብሔር አምላክ እናንተን ባደረጋችሁ ማንነት መገለጥና ስኬት ማለት ራሳችሁ ናችሁ። አንድ ሰው ጮሆ እኔ ራሴ ስኬት ነኝ በሉ። እኔ ብዙ ሰዎች አውቃለሁ አሜሪካን ሀገር ሄደው እየኖሩ ያሉ፣ ነገር ግን በቤታቸው አንድ ስባሪ ገንዘብ የሌላቸው፣ ዛሬም ከኢትዮጵያዊ ካሉ ዘመዶቻቸው የሆነ እርዳታ የሚፈልጉ የሆነ ገዛ የሚፈልጉ ሰዎች አውቃለሁ። እዚህ ያሉ ሰዎች በኑሮ ስታተስ ከነሱ የተሻሉ ሰዎችን አውቃለሁ። ስኬት ማለት አሜሪካ መሄድ አይደለም። አንዳንድ ሰዎች ስኬት ማለት ከሆነ ባለጠጋ መወለድ፣ አቤት ታድሎ እንትና የእንትና ልጅ ነው ይላል። ምናልባት ብዙ ግር ሊል ይችላል፣ ነገር ግን ከሆነ ሰው ከሆነ ባለጠጋ ሰው መወለድም አይደለም። ስኬት ማለት ከሀብታም መወለድም አይደለም። ስኬት ማለት እኔ ራሴ ነኝ በሉ። ዛሬ ራሳችሁን አውቃችሁ ትሄዳላችሁ። እግዚአብሔር ያንተን ነገር እንደዚህ ይለውጠዋል። ስኬት በእግዚአብሔር አብሮነት ውስጥ የሚመጣ እግዚአብሔር አንተን የሚያደርግበት ወይም የሚያስቀምጥበት ቦታ ነው። ዛሬ ስለ ራሳችሁ ሲገባችሁ ስኬትን ከሁኔታ አጠብቁም፣ ከእናንተ ውስጥ ነው። ዛሬ ከእናንተ ውስጥ እውነተኛ የሆነ ማንነት ይወጣል። ይህ የማይረባው ነገር ደግሞ ይቀበራል። ኢየሱስ የተባረከ ይሁን። አዳም እንኳን ሚስት በፈለገ ጊዜ እግዚአብሔር አምላክ የሚፈልገውን አካል የሆነ ባር የሆነ ቡና ቤት ውስጥ የሆነ ቦታ ውስጥ የሆነ ሰጥቶ እፈልገው አልሰጠውም። አዳም አጋር ባስፈለገው ጊዜ በሱ ላይ ከባድ እንቅልፍ ጣረ፣ ከውስጡ ረዳት አወጣለት። አንተ ውስጥህ ሀብት አለ፣ ውስጥህ ከፍታ አለ፣ ውስጥህ ክብር አለ። አንተ ውስጥ ከውስጥህ ብዙ ነገር ዛሬ በኢየሱስ ስም ይወጣል። አንዳንዱ እስካሁን እንደዚህ ሲል የለም፣ እንደዚህም ብሎ የለም፣ የሆነ ሰው ያነሳኛል ሲል የለም፣ የሆነ ሰው ያግዘኛል ሲል የለም። ለምን? ስኬት የሚጠብቀው ከውጭ ነው። ስኬት ያለው አንተ ውስጥ ነው። ዛሬ በኢየሱስ ክርስቶስ ስም ከውስጣችሁ ያ ስኬት መውጣት ይጀምራል። አንቺ ራስሽ የራስሽ ድል ነሽ፣ የራስ ስኬት ነህ። ዛሬ እግዚአብሔር አምላክ ከአንተ ውስጥ ያንተን ነገር በኢየሱስ ስም ያወጣዋል። መጽሐፍ ቅዱስ ዘፍጥረት 30 ላይ አንድ ነገር ይነግረናል። እኔ መርሆቹን አንድ ሶስት መርህ ከመናገሬ በፊት አንዳንድ ነገሮች ልንገራችሁ። ዘፍጥረት 30 ላይ ያዕቆብ ስለሚባል ሰው በደንብ የሚያብራራ ክፍል ነው። ዘፍጥረት 30 ላይ ያዕቆብ ሁላችሁም እንደምታውቁት ላባ በሚባለው ያጎቱ ቤት ባሪያ ሆኖ ተቀጥሮ ሰራተኛ ሆኖ የሚሰራ ሰው ነው። ስንቶቻችሁ ታውቃላችሁ? ኦልሞስት ሁሉም ሰው ምንም የሌለው ሰው ነው። ወይም በዚህ ዓለም አስተሳሰብ ከወሰድ ነው የዛ ቤት እረኛ ነው፣ ከብት ጠባቂ ነው። የራሱ የሆነ ነገር ስጩሁና የለውም በሉ። ግን የሚገርመው ነገር ሰው ቤት ላባ የሚባል አጎቱ ቤት 20 ዓመት
ፀሐይ የቀጠቀጠው ብርድ ያስቸገረው ለሊትና ቀን የላባን ንብረት ተጠብቋል የላባን ስራ ሰርቷል ባፉ ሲናገር እንደዚህ አለ በፊት ሞገስ አግኝቼ እንደሆነ እኔ ከገባሁበት ቀን ጀምሮ እንዴት እንደተባረክ ተመልከታሉ ምክንያቱም ላባ አላወቀም እንጂ ቤቱ የገባው የሆነ ስኬት የሚባል ሰውዬ ነው አንድ ሰው አሜን አላለም ይወላችሁ ይወላችሁ ማንነታችሁ በጣም ሲለቀቅ የገባህበት ቤት ሁሉ ካንተ የተነሳ ቤቱ ማፍራት ይጀምራል ኑሮ መቀየር ይጀምራል አንዳንድ እናቶች አልገባቸውም እንዴት እንደሚያብራሩ እንጂ እቺ ልጅ ካገባ ጀምሮ ልጄ ደሃ ሆነ ይላሉ የሰማ ሰው አለ እቺ ጭኗ ደረቅ ነው ሲባል ሰምቶ የሚያቃል አያችሁ እግዚአብሔር ስለ አንድ ሰው የሆነ ስኬት ያስገባል ስለ አንድ ሰውም የሆነ ስኬት ይከለክላል ዛሬ እናንተ ለእናንተ አይደለም ለገባችሁበት ለማንኛውም ቤት ሁሉ ስኬት መሆናችሁ ይገለጣል ዛሬ ዛሬ ተቀብቼ ነው የሚሄደው ሚል ሰው አጮሆ አሜን ይበል አያችሁ ያዕቆብ እቤቱ ከገባ በኋላ ላባ በጣም በብዙ ተባርኮ ነበር በሚገርም በረከት ውስጥ ነበር አንድ ቀን ግን 20 አመት ከቆየ በኋላ ያዕቆብ የራሱን ነገር ፈለገ ያዕቆብ የራሱን ነገር ሲፈልግ ግን ወደ ላባ ነው የመጣው እንደዚህ ላንበበው ነው ዘፍጥረት ምዕራፍ 30 በደንብ ስሙኝ ምፈልግበት ቦታ ላይ ቆሜ ነግራችኋለሁ ዘፍጥረት ምዕራፍ 30 ከ27 ጀምሮ እስከ 37 ድረስ አነባለሁ በጣም ተረጋግታችሁ ስሙኝ መልእክቴ ሐሳብ እዚህ ውስጥ ስላለ ላባም ስሙኝ አጎቱ ላባ በአይኔ ፊት ሞገስን የማገኝ ብሆንስ ከዚህ ተቀመጥ እግዚአብሔር ባንተ ምክንያት እንደባረከኝ ተመልክቻለሁና አለ ያዕቆብ ሊሄድ በተነሳ ጊዜ እባክህ እዚህ ተቀመጥ ምክንያቱም እግዚአብሔር የባረከኝ ባንተ ምክንያት ነው የኔ ስኬት አንተ ነህ አለ ማን ያለው እየሰማችሁ ነው ይሄን ካላገኛችሁ መልእክቴን አታገኙትም እስቲ ማን ነው ላባ ነው እንደዚህ የሚለው ለማ ለያዕቆብ አትድብኝ እባክህ አንተ ከሄድክ ስኬቴ ሊቀንሱልህ ይችላል ምክንያቱም ባንተ መምጣት መባረከኝ ብሎ ላባም ብሏል ሲጮህና አምኗል በሉ ቁጥር 28 ላይ ደሞዝህን ንገረኝ እርሱንም እሰጣለሁ አለ ማለት ማክሮፉ ስለተሰማው በቃ የሆነ ደሞዝ ልስጥ መባረክን አይቻለሁ ሲል ያዕቆብ ምን ቢል ጥሩ ነው እርሱም እንዲያለው እርሱም አለው እንዴት እንዳገለገልሁ ከብትህንም እንዴት እንደጠበቅሁ አንተ ታውቃለህ ከኔ መምጣት በፊት የነበረህ ጥቂት ነበርና ዛሬም እጅግ በዛ ወደ አንተ በመምጣቴ እግዚአብሔር ባረከ አሁንም እኔ ደግሞ ለቤቴ የምሰራው መቼ ነው በቃ እኔ በመምጣቴ ተባርካል አሁን ደግሞ የራሴ ኑሮ መኖር ፈልጋለሁ ማንም ሰው እንደዚህ ይላል ወነት ሸት በቃ እኔ ከመጣው በኋላ እንዴት እግዚአብሔር እንደባረከ ስመጣ ትንሽ ነበር አሁን ግን በስተሃል በማ ምክንያት በያዕቆብ በሱ በያዕቆብ ምክንያት ስለዚህ የላባ ስኬት ማን ነው ቁጥር 31 ላይ እርሱም የምሰጥ ምንድነው አለ ያዕቆብም አለው ምንም አትስጠኝ ያዕቆብ ምን አለ አረ ጮክ ብሉና ንገሩኝ ደሞዝ ልስጥ ስሮ ኦ ምን አለ ያዕቆብ የምሰጥ ምንድነው አለ ያዕቆብም አለው ምንም አትስጠኝ ይሄንን ነገር ብታደርግልኝ እንደገና በጎችህን አበላለሁ እጠብቃለሁ አለ ዛሬ በመንጎች በኩል አልፋለሁ በዚያም ከበጎች መካከል ዝንጉርጉርና ነቁጣ ያለበት ጥቁሩንም በግ ሁሉ ከፍየሎች ነቁጣና ዝንጉርጉር ያለበትን አያለሁ እነርሱም ደሞዝ ይሆናሉ። ያው በደንብ ልብ በሉና ስሙኝ። ያዕቆብ ነው ያለው ዝንጉርጉርና ጥቁር ያለባቸው በጎች ደሞዝ ይሆኑ በበጎች ሁሉ ልለፍና ከመካከል እየመረጥኩ ላውጣ አለ። ማን ነው ያለው? ያዕቆብ ነው ያለው በደንብ ስሙኝ። ያዕቆብ እንደዚህ አለ ከዛስ ስለዚህም በፊት ያለውን ደሞዜን ለመመልከት በመጣህ ጊዜ ወደፊት ጻድቅነቴ ይመሰክርልኛል ከፍየሎች ዝንጉርጉርና ነቁጣ የሌለበት ከበግ ጠቦቶችም ጥቁር ያልሆኑ ሁሉ እርሱ በኔ ዘንድ ቢገኝ እንደተሰረቀ ይቆጠርብኝ በቃ ከነዚህ ውጪ ሌላ አልወስድም እሱን ስጠኝና ሸኘኝ ማለቱ ነው ምን አይነት ዝንጉርጉርና ጥቁር ከመካከል ከተገኘ እሱ ሁሉ ሰድ እሱ ደሞዜ ይሁን እሱን ይዤ ሄዳለሁ
ከዛ ወጪ ነጭ እንኳን ከተገኘ እኔ እንደሰረኩ ይቆጠርብኝ ብሎ ከላባ ጋር ተነጋገረ። ላባም እንደሆነ እንደ ቃል ይሁን አለ። ላባ ምን አለ? እንደ ቃል ይሁን አለ። ከዛስ የላባን ተንኮል ተመልከቱ። ስማ በሉት አጠገባቸው ያለውን ሰው ቁጥር 35 ላይ በዚያም ቀን ከተባቶቹ ፍየሎች ሽመልመሌ መሳይና ነቁጣ ያለባቸውን ከእንሰሳቶችም ሁሉ ፍየሎች ዝንጉርጉርና ነቁጣ ያለበትን ነጭ ያለበትን ማንኛውንም ሁሉ ከበጎቹ መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው። ላባም ያረጋውን ስሙ ምን አረጋ? ያዕቆብ ስሙኝ በደም ዝንጉርጉርና ጥቁር ያለበትን በግ ወይም ፍየል ከመውሰዱ በፊት ቀድሞ ሄዶ በጎቹን ለያቸውና ለልጆቹ ሰጣቸው። ምን እንዲሆን? ያዕቆብ በበጎቹና በፍየሎቹ መካከል ሲያልፍ ዝንጉርጉር ነው ያለው፣ ዝንጉርጉር የለም። ጥቁር ነው ያለው፣ ጥቁር የለም። ከሌላ ይወስድም ማለት ባዶ እጁን ለማስቀረት። እስቲ ተናገሩ፣ ምን ለማድረግ? ባዶ እጁን ሊያስቀረው በተንኮል ነው። 20 አመት አገልግሎት ከሀያ ዓመት በኋላ ደሞዝ ብሎት ደሞዙ ደግሞ ዝንጉርጉርና ነቁጣ ሲባለው እሺ ብሎት ሄዶ ከመምረጡ በፊት እሱ አንስቶ ሰብስቦ ለልጆቹ ሰጣቸው ይላል። በደንብ ስሙ። ያዕቆብም በዚያም ቀን ከተባቶቹ ከፍየሎቹ ሽመልመሌና ነቁጣ ያለባቸውን ከእንስሶችም ፍየሎች ዝንጉርጉርና ነቁጣ ያለባቸውን ነጭ ያለበትን ማንኛውንም ሁሉ ከበጎቹ መካከል ጥቁሩን በግ ሁሉ ለይቶ ለልጆቹ ሰጣቸው። ቁጥር 36 በእርሱና በያዕቆብ መካከል የሶስት ቀን መንገድ ያህል አራቃቸው። ያዕቆብም የቀሩትን የላቦቹን በጎች ይጠብቅ ነበር። ስሙኝ ስሙኝ፣ እንዳያገኛቸው ጥቁርና ዝንጉርጉር ያለውን ወስዶ አጠገቡ እንኳን እንዳይስ የሶስት ቀን መንገድ በከብት እርምጃ እንደዚህ እንደዚህ ይያለ። የሶስት ቀን መንገድ ማለት ምናልባት ከአዲስ አበባም ሊያልፍ ይችላል። በበግር ስፋት አስቡት። አንድ ሙሉ ቀን፣ ሁለት ሙሉ ቀን፣ ሶስት ሙሉ ቀን። ርቀቱን አያችሁት? ለምን ካላችሁ ያዕቆብ ከዛ ውስጥ ምንም አይነት ጥቁር፣ ዝንጉርጉር ምናምን ያለበት እንዳያገኝ አሻራ ነው ያጠፋበት። ያዕቆብ ጠዋት ሲነሳ ምንም ነገር የለም። ያዕቆብ ግን የቀሩትን የላባዎችን በግ የላባን በጎች ምን ይል ነበረ? ይጠብቅ ነበር በታማኝነት። ስኬት ያለው ሻታሁ ካራዲያማ ስማኝ፣ ስኬት ያለው ሰው እጅ ላይ የተቆለፈብህ ነገር አይደለም። አሜን በለኝ እባክህ። ማን ነው አሜን የሚለኝ ሰው እዚህ ውስጥ? የሆነ ነገር ተወሰደብን፣ እንትና እንትን ዘጋብኝ፣ በሬን ዘጋብኝ፣ በሬ ላይ ቆመ፣ የእንትኔን በረከት ወሰደብኝ፣ ይሄን እኮ ቢተውልኝ ኖሮ ለእኔ ይሆን ነበር ያላችሁ የምስራች ስኬት የዘጋባችሁ የተዘጋባችሁ ነገር ስኬት እናንተ ራሳችሁ ናችሁ። አሜን በለኝ። አንዳንድ ሰው ሲጠየቅ ለምንድን ነው በቃ እንትን ነበረ እንትን ነበረ ዘጋችብኝ፣ ከዛ በኋላ ባዶ ነኝ፣ ይኸው በቃ መነሳት አቅቶኛል። ዝም በል፣ እንትና የዘጋውን ተወው። አንተ ራስህ አንቺ ራስሽ ስኬት ነሽ። የነካሽው ነገር ሁሉ ያፈራል። የከፈትከው ነገር ሁሉ ይሰራል። እግዚአብሔር አምላክ ካንተ ጋር ከሆነ ስኬት እሱ ነው። ብድግ በልና ስኬት ራሴ ነኝ በይ። ይውሰደው፣ ጥርግ አድርጎ ይውሰደው። እኔ ለማን እንደምናገር አላቅም፣ ለአንድ ሰው ግን መልእክት ነው። አሜን የሚል ሰው እስኪ አንድ ሰው ጮሆ ስኬት ራሴ ነኝ በሉ። ከሀያ ዓመት በኋላ ራሱ የጠበቀውን ነገር ሳያገኝ አሁንም ባርነቱ ሊቀጥል ሆነ። ከዛ ምን ይሁን? መጽሐፍ ቅዱስ ሲናገር እችን ነግሬያችሁ መርሆችን ነግራችኋለሁ። ያዕቆብም ልብን ለውዝ ኤርሞን ከሚባል እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለው ነጭ እንዲታይ ነጭ ሽመልመሌ አድርጎ ላጣቸው። የላጣቸውንም በትሮች በጎች ውሃ ሊጠጡ በሚመጡ ጊዜ በውሃ ማጠጫው ገንዳ ውስጥ በበጎቹ ፊት አኖራቸው። በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመጁ ነበር። በጎቹም በትሮቹን አይተው ከጎመጇቸው የተነሳ ጸነሱ። በጎቹም ሽመልመሌና መሳይና ዝንጉርጉር ነቅጣም ያለበትን ሁሉ ወለዱ። ኧረ አንድ ሰው የገባው ሰው አሜን ይበለኝ። ይሁል በአካል እኮ ብዙ ሽንጉርጉርና ጥቁር ያለበት ነበረ። የሶስት ቀን መንገድ አውቆ ደበቀበት እንዳያገኝ። ችግር የለም ያዕቆብ ራሱ ስኬት እንደሆነ ያውቃል። አሜን አላለኝም አንድ ሰው? ይኸውላችሁ እዚህ ቆሞ የምታዩትን የእግዚአብሔርን ሰው ነቢይ ደረሰን አገልግሎቱን ለማፈራረስ እሱን ለማፈራረስ አሻራውን ለማጥፋት የእግዚአብሔር ሰውነቱን ትቶ ሰዎችን መፍታት ትቶ ሰዎችን ማገልገል ትቶ በቃ ነገሩን ዘጋግቶ እንዲቀመጥ ከሩቅ
አጠገቤ ድረስ እስከመጡ ሰዎች ያልተደረገ ነገር የለም መስሏቸው ነው እኔ ራሴ ስኬት ነኝ እኮ አሜን አላለም ባክ ስማኝ ልንገር ይወለ እግዚአብሔር አምላክ ስሙ ይባል ሰው ሁሉ ጥርግርግ ብሎ ቢሄድ እኔ ከአንድ ጀምራለሁ ምክንያቱም ስኬቱ እኔ እንጂ የሚመጣው ሰው አይደለም አንድ ሰው ጮህ አሜን አላለም እኔ እንደ ያዕቆብ ስኬት መሆነን አቃለው ከየትኛውም ጊዜ በሄድኩበት ቦታ ማፍራት ይችላል አሜን ዛሬ ለአንድ ሰው እናገራለሁ ዛሬ ለአንድ ሰው እናገራለሁ የዘጉ ቢዘጉብ የያዙ ቢይዙብ ፊት ላይ ቢቆሙ ያንተን ስም ቢያጠፉ የሆነ የሆነ ነገር ቢቀባቡ አንተ ግን ራስህ ስኬት ነህ አንቺ ራስሽ ስኬት አንድ ሰው ጮሆ እኔ አልቆምም ይበልባካችሁ ማንም አቆመኝም በልባክ ለምን ካልክ አንተ ራስህ ስኬት ነህ አሜን ሲገፉ ሄደህ ትቆፍራለህ እንደገና ታፈራለህ ሲገፉ እዚህ ጋርም ትሄዳለህ ምክንያቱም እግዚአብሔር አምላክ ሰክሰስን ያስቀመጠው አንተ ላይ ነው እንጂ ሁኔታው ላይ አይደለም የገባህበት አፈር የምትገባበት ምድር የምትሄድበት ዓለም አይደለም ስኬት የሚሰጠ አንተ ነህ የገባህበትን ምድረ በዳ የምትቀይረው አሜን በለኝ ይወል ስኬት መሆነን ካወቅከው አንተ የገባህበት ምድረ በዳ ባዶ እፍ ያለ ደረቅ ምድረ በዳ ከገባህበት ሰዓት ጀምሮ መለምለም ይጀምራል ለዚህ ነው ብዙ ሰዎች ያለህን ነገር ሊቀሙ ይፈልጋሉ ምክንያቱም ያለህ ነገር አንተን ስኬታማ ያረጋል ስለሚመስላቸው ያለህ ነገር አይደለም አሜን አንተ ነህ ስኬቱ አንተ ሌላው ቢሞክሮ የማይሆንለት ነገር አንተ ስትሰራው ግን ይሆናል አሜን ሌላው ቢሰራው የማይሆንለት ነገር አንቺ ስትሰሪው ይሆናል አሜን ስለዚህ ከሚሰራው ሳይሆን ከሚሰራው ሰው አሜን ዛሬ በኢየሱስም በእያንዳንዳችሁ ላይ ነገር የሚያጨነግፍ ነገር የሚይዝ ነገር የሚዘጋ የትኛውንም ባሪየርነስ በኢየሱስም ሰበርኩ ዛሬ አሜን እስኪ እንደው ሰይጣን ይስማ እኔ ስኬት ነኝ በአማርኛ እስኪ እንደውም ከፈለገ በእንግሊዘኛ ይስማ እኔ ሰክሰስ ነኝ ይበሉ የፈለገ ምድር ቢገለባበት አንተ አትወድቅም አሜን እግዚአብሔር ካንተ ጋር ነው አሜን በለኝ ባክ ስኬቱ ያንተ ነው አሜን ድሉ ያንቺ ነው አሜን አንድ ሰው ጮሆ ይሆናል ይበል ሃማ ስኬት ማለት ለሱ የንጉስ ቤት መግባትና የንጉስ ምክትል መሆን መስሎታል ስለዚህ የሚናገረው ነገር ሁሉ የሚፈጸም መስሎታል አንድ አትመካ እይ ዝም በል ስኬት ማለት እግዚአብሔር ካንተ ጋር መሆኑ ብቻ አሜን በለኝ ባከ ጂቫ ጋዲያማስ ሃማ እዛ ንጉስ ቤት ገብቶ የፈለገው ማረግ የሚችል መስሎት አዋጁን ያሳወጀው እሱ ነው በመርዶክዮስና በአይሁድ ህዝብ ላይ ሁሉ ጥፋት ሞት እንዲሆን አወጀ ምክንያቱም ንጉስ ቤት ነው የሱስ ስኬት ከንጉስ ጋር መቀመጥ ነው ንጉስ የሰጠው ፈረስ አለ እሱ ጋር ሆኖ ይሙት ያለው ይሞትለታል ይነሳ ያለው ይነሳለታል አረ አንድ ሰው ይመጣባል ከነ ክፋት የሚያነሳ ይመጣባል ያ ሰው ሲመጣ ምናልባት ልብሱን አይተህ ልትገፋው ልትንቀው ትችላለህ ነገር ግን ስኬት ማለት ራሱ ሰውየው ነው የነካው ለታ አርጩሜ ወደ አንተ ነው የሚዞረው አንድ ሰው ጮህና እኔ ራሴ ስኬት ነኝ ይበል የሆነው አልቀረም አልገባውም ስለዚህ መነካካት ጀመረ ማንን መርዶክዮስን ዋት አለ ችግር የለም እንዴት እንደሚያረጋ ያቃል የሚገርመው ነገር የማይታመን ነገር ሆኖ ሰው እንዴት ንጉስ ቤት የንጉስ ምክትል ሆኖ እንደሚባረር አይደለም መባረር እንደሚሞት ማሰብ ይችላል አይችልም መርዶክዮስ ግን አረጋው መርዶክዮስ ሊሞት አንድ ቀን ቀርቶት መስቀያ ተዘጋጅቶለት በቃ የመርዶክዮስ ነገር ሲባል በአንድ ሌሊት ነገር ተገለበጠ በአንድ ሌሊት በንጋታው ሃማ መርዶክዮስን እሰቅለዋለሁ ብሎ ሲያስብ ራሱ ተሰቀለ አየን ስኬት ከሆንክ ነገር እንዲህ ነው የሚገለበጥልህ ትንቢት ልናገር ወይ ዘርጉጆቻችሁን በጌታ በኢየሱስ ክርስቶስ ስም በዘመናችሁ የሚታገላችሁ አይጥላችሁም የሚገዳደራችሁ አይገፈትራችሁም የሚነካችሁ አይጥላችሁም
የሚገዳደራቸው አይገፈትራቸው። እግዚአብሔር አምላክ የሚነካቹን ይነካዋል። የሚገፈትራቹን ራሱን ይጥለዋል። የእግዚአብሔር አብሮነት በኢየሱስም ከናንተ ጋር ነው። አሜን። I am success. ሊቀብር ጉድጓድ የቆፈረውን ራሱን እየቀበረ አንተ ግን በከፍታና በክብር ትኖራለህ። ለምን ካልከኝ ራስህ ስኬት ነህ። ራስሽ ስኬት ነሽ። ወሰጃ ምን በእና ተቀበሉ። ስለዚህ ወንድሞችና እህቶች ስሙ፣ ከጃችሁ ላይ ያለውን ነገር የሆነ ሰውዬ ቢመታው፣ እጅ ላይ ያለው ነገር ቢበተን አትልቅስ። በር ተዘጋብኝ፣ ምን ልሁን፣ ምን ልስራ፣ ምን ልብላ፣ እከሌ እኮ እንዲያረጋኝ አትበል። የዘጋብ ነገርና ማቴር ስኬት አንተ ነህ። አይንህን ብቻ ወደ ፈጠረ አምላክ ቀና አርገው። እግዚአብሔር አምላክ ታይ ተቀበል በጌታ በኢየሱስ። አንዳንዱ የሆነ ነገር ሲዘጋበት እከሌ ከመስሪያ ቤት አስባረረኝ፣ እከሌ ያላረኩትን ነገር አርጎ አስነቀለኝ ምናምን እያለ ያለቅሳል። ዝም በል ወንድሜ፣ አላወቅም እየተሰራ ያለውን ነገር። ስኬት እኮ አንተ ነህ። እንደውም አንተ ከወጣህበት ጊዜ ጀምሮ መስሪያ ቤቱ ራሱ ይረበሻል። ለምን ካልከኝ በአንተ መኖር ነው ነገር የተሳካው። ጩሁና እኔ ራሴ ስኬት ነኝ በል። በጣም አስፈላጊ ነገር በሉ። በጉዳዩ ላይ የኔ መኖር ነው። አይ ያዳጋቪ ሰካሩ ባዲያማ አንተ ራስ ስኬት ነህ። አንቺ ራስሽ ስኬት ነሽ። የነካሽው ነገር ሁሉ ይሳካል። የከፈትሽው በር ሁሉ ይከፈታል። ይሁን ያልሽው ይሆናል። ይሰራ ያልሽው ይሰራል። እግዚአብሔር አምላክ ራስሽን ስኬት አድርጓል። ስኬት የተማርከው ትምህርት አይደለም። ስኬት እጅ ላይ ያለው ነገር አይደለም። ስኬት የሚቆጠር ነገር ነው። ስኬት አንተ ራስህ ነህ። ያዕቆብ አደረገ ይላል ሽመልመሌውን። አሁን አንተም ታደርገዋለህ እኮ። ዝም ብለህ እንጨት ቆርጠህ ልጠኸው ውሃ ውስጥ አድርገው፣ ከዛ በጎቹ ሊጠጡ ሲመጡ ውሃ ውስጥ ዥጉርጉር ነገር ሲያዩ፣ ያው ሞኝ አይመስልም? የሞኝ ነገር እያዩ እሱን አይተው በሆዳቸው ዥንጉርጉር ጸነሱ ይላል መጽሐፍ ቅዱስ። ቀልድ ይመስላል አይደለ? ለምን እንደሆነ ታውቃለህ? ያሰብከው ነገር ይሳካልሃል። ለምን እንደሆነ ታውቃለህ? በፈለግከው መንገድ ምራው ይሆንልሃል። ላባ እኮ በነገራችን እኔ በጣም መጽሐፉን እያጠነው ከጊዜ የተነሳ ብዙ ልላችሁ እችላለሁ። የሶስት ቀን መንገድ ገና ለገና ደሞዜ ይሆናል ብሎ ዥንጉርጉሮቹን ይዞ ጠፋ፣ ለልጆቹ ሰጥቶ። የሶስት ቀን መንገድ ማለት ከዚህ የትና የት ሀገር ሲያይ ያዕቆብ አንድ ጥቁር አንድ ዥንጉርጉር የለም። ችግር የለም አለ። ምክንያቱም የሄዱት በጎች ሳይሆኑ ስኬቱ እኔ ራሴ ነኝ፣ እንዴት እንደምሰራው አውቃለሁ አለ። እጆችን አንሳ። ስኬት በሉ እኔ ራሴ ነኝ። የኔን ከፍታ የራሴን ከፍታ በሉ እንዴት እንደምሰራው እኔ አውቃለሁ። አዎ ታውቃለህ። ወደ ራስህ ተመለስ። ታውቃለህ እንዴት እንደምትነሳ፣ እንዴት አየር ላይ ሻይን እንደምታረግ፣ እንዴት አድርገህ እንደምትሰራ አንተ ታውቃለህ። አንቺ ራስሽ ታውቃለሽ። የመጣልሽ ያቶት የመጣል ያ ሐሳብ እሱ ያንተ ስኬት መንገድ ነው። አሜን አላልክም? በጎቹ ጠቅላላ ውሃ ሲጠጡ እያዩ ምን ይሉ ነበር ይላል? ይጎመዡ ነበር። መጎምጀታቸውን ራሱ ነው ያወቁት። በጋ ይመረመር ላብራቶሪ አይገባ። መጎምጀቱን በምን ታውቃላችሁ? ያዕቆብ ግን በመንፈስ ዓለም መጎምጀታቸውን አይቷል። ይጎመዡ ነበር። ከመጎምጀታቸው የተነሳ ሁሉም የላባ በጎች አቤት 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 በአንድ ጊዜ ሁሉም ጸነሱ። የጸነሱት አንድ እንኳን ዝንፍ የለችም፣ ነጭ የለም። ዝንጉርጉር ነቁጣ፣ ዝንጉርጉር ነቁጣ፣ ዝንጉርጉር ያችም ታመጣለች ስትወልደው፣ ዝንጉርጉር ነቁጣ። እቺ የራሱን ዛሬ በኢየሱስ ክርስቶስ እጆቻችሁን ዘርጉ፣ ዘርጉ፣ ሁለት እጆቻችሁን ዘርጉ። የነካችሁት ነገር ሁሉ በኢየሱስ ስም ያፈራል። በኢየሱስ ስም ምንም ነገር እጃችሁ ላይ አይሞትም።
አይጨናገፍም። በኢየሱስ ስም ይሁን ያላችሁት ይሆናል። ምክንያቱም ስከት ራሳችሁ ናችሁ። የእግዚአብሔር ቃል ሲናገር ሁሉም ዝንጉርጉርና ነቁጣ ወለዱ ይላል። ላባ የሶስት ቀን መንገድ የራሱን በጎች እነኛን ቢያረቃቸውም ሲመጣ ደነገጠ። ሲያይ አንድ እንኳን ተሳስቶ ሌላ ይወልድም። በአንድ ጀምበር 20 አመት ከሰራው በላይ የሁለት ክፍል ሰራዊት ሆነ። የሁለት ክፍል ሰራዊት በባይብል ስኮላርሶች ይሄ ኢንተርፕሪት ሲደረግ ሚገርመው ነገር ከ3000 እስከ 5000 በጎች በአንድ ጊዜ ነበሩት ይላል። ስማኝ ባንዴ ማገድ እንኳን ስለማይችል ጠላት እንኳን አንዱን ቢመታ አንዱን ያገኛል ብሎ ለሁለት ለመክፈል እስከሚቸገር ድረስ የሰራተኛ እጥረት ሁሉ ገጠመው። ያዕቆብ ማን ነበረ? ደሃ። አየ ስኬቱ ያዕቆብ እንጂ የሚያገኘው ነገር አይደለም። በቃ ወደዚህም ስትሄድ ይሆንልሃል። በቃ እዚህ ጋር ስትመጣ ይሆንልሻል። ይሄን ከፈት ስታደርገው ሰው ይሰለፋል። ትተሹ ይሄንን እዚህ ጋር ስትመጣሽ ከፈት ስታ ይሆናል። ለምን ቢባል ስኬት ያለሽ ነገር ሳይሆን ራስሽ ነሽ። እስቲ አንድ ሰው እጆቹን እዚህ ላይ አድርግና ስኬት እኔ ራሴ ነኝ ይበል። ስለዚህ ማንም ሰው እዚህ ውስጥ እንትኑ ጠፋ እንትና እንትና አድርጎብኝ አትበል። እኔ ያዕቆብ ኩራት ይገርመኛል። ያዕቆብ እንደ ደሞዝ አትስጠኛል፣ ምንም አልፈልግም፣ እንዴት አድርጌ እንደምሰራው አውቃለሁ። ጥርግ አድርጎ ሲወስደው ያዕቆብ እንደዚህ ደገፉ ብሎ ብቻ እንዲህ ያሰብ ይመስለኛል። ኦኬ አለ። ቀና ሲል የሆነ የለውዝ ምናምን ዛፍ አየ። ኦኬ አለ፣ ቀነጠሰው። እኔ እንዴት እንደመጣለት ራሱ አላውቅም። ዝም ብሎ ዥንጉርጉር አድርጎ መስራት እየላጠ ዱላውን ሽንጉርጉር አረገው። ደርድሮት በጎቹን ሲነዳ መተው ውሃ ይጠጣሉ። ሲያዩ ሽንጉርጉር በግም ያናግር ቅባት ላይ ላይ አለ ማለት ነው። ሻታካቫሲያ ፕሮዲያም በኢየሱስ ክርስቶስም ያለ ላይ ላይ የስኬት መንፈስ ላይ ላይ ሲመጣ የማይናገር ነገር ላንተ መልስ ይሰጣል። ድንጋዩ ሁሉ ተቀበሉ በኢየሱስ ስም። ከዛሬ ጀምሮ እግዚአብሔር ስማችሁን ቀይሯል። ጫጩት ሳትሆኑ ንስር ናችሁ እናንተ። አንዳንዱ በራሱ ላይ እርግማን ይላል። እኔ የአርባ ቀን እድሌ አይሳካልኝ፣ እንትን ብጀምር አይሆንልኝ። ስምን ታዲያ አይሆንልኝ እንበለው። ስምን ቀይር ዛሬ። ስም ማን ነው? ይሆንልሃል። በቃ እኔም ማረባ ጭንገብ። አንዳንዱ ሰው ሃይማኖተኛ ሰው አለ። ሲጸልይ በጣም እኮ የጸለየ ይመስል እሺ፣ እከለ ይጸልይልናል ሲባል ቤት ውስጥ እጁን ይዘረጋና እግዚአብሔር ሆይ እኔም ማረባ ጭንጋፍ ባሪያ፣ እኔ ጭንጋፍ አይደለሁ። አቤት በሱ ቤት እኮ ትሁት መሆኑ ነው። ማን ያለ? እጅን አንሳ። እኔ ጭንጋፍ አይደለሁም በሉ። ጭንጋፍ ማለት ቃሉ የመጣው ጭንገፋ ከሚለው ቃል ነው። ምን ማለት ነው? እኔ የማይሳካልኝ። እንዲሁ ምን አይነት ነገር ነው? ወጋውት። እንደውም አንተ ስትጸልይ ጸልይልን ከተባለክ እግዚአብሔር ሆይ ስኬት የኔ ነው፣ ድል የኔ ነው፣ ለዚህ ቤት ዛሬ ስኬት እናገራለሁ፣ ለዚህ ቤት ድል እናገራለሁ በኢየሱስ ስም ሆነ ብለህ ትወጣለህ። ከዛ በሄድክ በሳምንቱ ይደውሉልሃል። እንዴ የዛን ቀን ከጸለይክ ጀምሮ ሆነ ሆነ። ኦሆ ግን ሄደ እኔም ማረባ ጭንጋፍ ካልክ ጭንገፋ ይዘ ሰውየት አራግፈ ራስም ጨንግፈ ትመጣለ። ምን አይነት ጸሎት ነው? ራሱ እዛ ቤት ነው የማውቀው። ወጋውት። እኔ ሃይማኖተኛ አይደለሁም የሚል ሰው ወጋው ይበልስ። ኧረ የምን ጭንገፋ ነው? ያው ድምጼን ምስም አይ ፕሮፌሳይ አዝ አ ማን ኦፍ ጋድ እንደ እግዚአብሔር ሰው ትንቢት እናገራለሁ። 2015 ድምጼን ምሰሙ እኔን መታዩ ያው እግዚአብሔር መስከረ ነው። እያንዳንዳችሁ ወደ ክብር ስትገቡ አየው። እያንዳንዳችሁ ኦ ማጋዲያ ቮሶ ፕሮፖዲያም የጌታ መንፈስ ደግሞ ያሳየኛል ያችን የወርቅ ቁልፋ ያለው
እጆች ላይ ነው አሜን እጅሽ ላይ ነው አሜን በኢየሱስም ይሳካላችኋል ይወላችሁ እቺን ብቻ እናገራለሁ ሶስት መርሆች ነበሩን ከሰዓት የተነሳ ሶስቱን ለመናገር አልችልም ግን አንድ ነገር ልንገራችሁ ኤሴቅ ስጥናና ረሆቦት ነበሩ ባጭሩ ነው የምነግራችሁ ኤሴቅ መጀመሪያ ይስሐቅ ጉድጓድ የቆፈረበት ቦታ ሲቆፍር ምን ወጣ ይላል ውሃ ወጣ ይላል ከዛስ ፍልስጤማዎች ቀኑበት መጡና የጌራራ ሰዎች ምን አሉት ይላል ደፈኑት ተመልከት ሲሳካል ማይወዳል አይደል ሲሆንል ቤት አርጌ ልጣለው ሚል ችግር የለም ይዝጉት የተከፈተው ወይ ያፈራል የተባለው ነገር አለም ያንተ ስኬት ያንተ ስኬት አንተ ራስህ ነህ ኤሴቅ ላይ መተው ሲዘጉበት የእግዚአብሔር ቃል ይስሐቅ ይላል ዘፍጥረት 26 ላይ ይስሐቅ እልፍ አለና እንደገና አሁንም ባዶ ደረቅ መሬት ሲያገኝ ቆፈረ ይላል ሰውም ያቀው ይሄንንም ሲይዝ አስጥለዋለሁ ያለ ነው ራሱ ይስሐቅ ስኬት መሆኑን ግን አልተረዱም አየ መሬቱ ሳይሆን ውሃ የሚሰጠው ይስሐቅ ራሱ ስለነካው ነው ውሃ የሰጠው ጂጋዳቡ ክላብራጋ ባዲያማ ሶፕሮፖዲያማ አየውለ ሰው ወዳንተ የሚመጣው የእግዚአብሔርን ክብር ስላየ ነው ሰውን በመበተን ግን የእግዚአብሔር ክብር ያለበትን ሰው ማስቆም አይቻለም ምክንያቱም እኔ ሰው እንዴት አይገባውም ግን እንዴት አይገባውም እንዴ አ የተወጋ ይሁን አንድ ሰው ጮሆ ይወጋ ይበል የሰው መፍቴ አንተ እጅ ላይ ካለ ሰዎቹን በመበተን አንተን ማስቆም አይቻለም ሰዎቹ እንዳይመጡ ጭቃ በመቀባት የሆነ የሆነ ነገር ምስል ቀንዳለው እግራለው 6 8 ብናምን ይያሉ ያንተን ስም ሌላ አርገው በመሳል ሰዎች በበተን አይቻለም ምክንያቱም ሰው የሚመጣው ለጉዳዩ ነው ሰው የሚመጣው ክብር ያለበት ቦታ ነው ስለዚህ አንተ ላይ ክብር ካለ ሰዎቹን ብትበትናቸው መልሰ ዞር ብለ እዚህ ጋር ስትቆም አሁንም ሰዎቹ ይመጣሉ ስኬት አንተ ጋር መጥቶ የተሰበሰበው ሰው አይደለም ለዚህ ነው ሰው የሚታለለው ነብይ ደረሰ ጋር የሚመጣው ሰው ስኬታማ ያረጋው ነው የሚመስለው ምክንያቱም ሰው ሲበዛ ሲያይ ኦኬ ለካ ብዙ ነገር ያለው ኦኬ እነሱ እንትን ቢሆኑ ፓራላይዝ እዚህ የመጣው ይሄን በመናገር ደከመኝ እኮ እኔን ስኬታማ ያረጋው የመጣው ሰው አይደለም እኔ ራሴ ስኬት ነኝ ወደ ፈለኩበት ሀገር ሄጄ ብቆም እግዚአብሔር አምላክ ትውልዱ ይመጣል ለምን ከመታሃራ መጥቶ የመሰከረው ሰው አይነት በጣም ብዙ ነው አያችሁ ኢዮብ ራሱ ስኬት ባይሆን ኖሮ ኢዮብ እንደ ኢዮብ በመድር ላይ መናጤ ደሃ ይሆን የለም ከሚሊየነርነት ወደ ባዶነት ይመጣ ልጅ አጣ ገንዘብ አጣ ባዶን በአንድ ጊዜ ያከበርቴ ሰው ያሀብታም ሰው በአንድ ጊዜ ወርዶ በጣም ቁስላም ሆኖ እጁን ዘርግቶ ከሚስቱ ጋር ሰው ቤት በር ላይ ለማኝ ሆነ ከዚህ በለጠ መውረድ የለም ያ ሰው ግን እግዚአብሔር አምላክ ራሱን ስኬት ሲያረገው ራሱን ስኬት ስላደረገው ያ አይነሳም የተባለ ሰው እንደገና ብዙ ልጆች ወልዶ በመድር ላይ እንደሱ ያለ ባለጠጋ ሰው አልነበረም ይላል አየ ስኬት አንተ ከሆንክ የፈለገ ቢሆን አንተን ማጥፋት በጣም ከባድ ነው ጆቻችሁን አንሶ ዛሬ ይሄ ህዝብ በኢየሱስ ክርስቶስም የእግዚአብሔር ቅባት ማን ነው አሜን የሚለኝ ሰው አሜን የእግዚአብሔር ክብር አሜን የእግዚአብሔር ኃይል አሜን የእግዚአብሔር መንፈስ አሜን በኢየሱስ ክርስቶስም በዚህ ቅባት ልክ ላይያችሁ ላይ መጣል አንድ ሰው ጮሆ ሆነ ይበል የስኬትን መር ሶስቱን ነግራቸዋለሁ አንደኛ ስኬት ማለት የእግዚአብሔር አብሮነት ነው እግዚአብሔር ካንተ ጋር ይሁን እንጂ ሌላው ማንኛውም በመድር ላይ ያለ ነገር ባይሆን የራሱ ጉዳይ ነው ስኬት ማለት የስኬት ምንጭ መሆን ማለት አንተን ስኬታማ የሚያረጋው የእግዚአብሔር አብሮነት ነው እግዚአብሔር ቃል ሲናገር መጽሐፍ ቅዱስ ላይ
አንደኛ ነገስት ምራፍ 2 ቁጥር 3 ላይ ኢያሱ ምራፍ 1 ከቁጥር 5 እስከ 6 ላይ እንደዚህ ብሎ ይናገር አንዱን ተክሳን ብላችኋለሁ በህይወት እድሜ ሁሉ አለው ለኢያሱ ማንንም አይቋቋሙ ከሙሴ ጋር እንደሆኑ እንዲሁ ካንተ ጋር ሆናለሁ አልጥልህም አልተውህም ለአባቶቻቸው ሰጣቸዋለሁ ብዬ ማልሁል ምድር ለዚህ ህዝብ ታወርሳለህና ጽና አይዞ ስኬት ማለት እግዚአብሔር ካንተ ጋር መሆኑ ነው ዛሬ በኢየሱስ ክርስቶስም ለሁላችሁም እናገራለሁ ከሙሴ ጋር እንደነበረ ከኢያሱ ጋር ነበረ ከኢያሱ ጋር የነበረ እግዚአብሔር አምላክ በኢየሱስ ስም ከናንተ ጋር ነው አሜን ጆቻችሁን አንሱ እግዚአብሔር ከኔ ጋር ከሆነ በሉ ማን ይቃወመኛል ስኬት ማለት በሉ የእግዚአብሔር አብሮነት ነው ሁለተኛው እናገራለሁ አላብራራም ሰዓት ስለሌለኝ ሁለተኛው ስኬት ማለት አንተን ስኬታማ የሚያደርገ የተለወጠ አስተሳሰብ የሚያዘ ነው ሁለተኛው ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ከቶ ይህንን ዓለም አትምሰሉ ዓለማዊ የሆነ ይሳካልኛል ማለት አትችልም የእግዚአብሔር ፍቃድ ምን እንደሆነ ዲፈረንሺየት ማድረግ አለብህ እየዘሞትክ እንደፈለክ እየተሳከርክ ያመጽና የዚ ዓለም ነገር ያደረክ ይሳካልኛል ማለት አትችልም ወንድሜ you should have to have a principle በእግዚአብሔር ፍቃድና እግዚአብሔር የሚወደውን የወደድክ እግዚአብሔር የሚጠላውን የጠላህ ሰው መሆን አለብህ በሌላ አባባል ከአመጻ ጋር የማይተባበር ከዓለም ጋር የማይተባበር መሆንህን እርግጠኛውን እኛ አንዳንድ ጊዜ እንደው ሰው እንደው ይገርመኛል እኔ አይምሮ የጎደለኝ ሰው ስለሆንኩ አይደለም እዚ ቆሜ ኢየሱስ ኢየሱስ እምለው ሄ አልገባውም አንዳንድ ሰው ተስፋ የቆረጠ ሰው ስለሆንኩ አይደለም እኔ እንደማንኛውም ወጣት ምን የመሰለ ፕሮፌሽን የነበረኝ ሰው ነበርኩ ሞደው የመጨረሻ አራዳም ነበርኩ የመጨረሻ ዓለማዊም ነበርኩ እንደሞኝ ልትቆጥረኝ አትችልም አየህ ሪኒውድ የሆነ የተለወጠ ማይንድ የሚሰጥህ ክርስቶስ ነው እሱም በያስክ ጊዜ ሙሉ ለሙሉ ትለወጣለህ አሜን ዓለማዊ ምኞትና ዓለማዊነትን ትጥላለህ አየህ አራድነት የጠፋን ሰዎች መሄጃ ያጣን ሰዎች አይምሮ የጎደለን ሰዎች አይደለንም እዚህ መተን ክርስቶስ ክርስቶስ ምን ነው we have a changed mind a renewed mind a Christ mind የክርስቶስ ልብ አለን የተለወጠ ማይንድ አለን ለምን ብትለኝ የሚለውጠውን የእግዚአብሔርን ፍቃድ አውቀናል ጆቻችሁን አንሶ በኢየሱስ ስም በሉ ከዓለም ጋር አልተባበርም ከጨለማ ጋር አልተባበርም ከኃጢአት ጋር አልተባበርም የተለወጠ ማንነት አለኝ ስኬታማ መሆን ትፈልጋላችሁ ስኬት የሚለው ስም እናንተ ላይ እንዲሰራ ትፈልጋላችሁ በኢየሱስ ስም የተለወጠ ማይንድ ያዙ ብዙ አልቆይም ሶስተኛውን እናገራለሁ አንደኛው ምን ነው አልኩኝ የእግዚአብሔር አብሮነት የእግዚአብሔር ምን ሁለተኛውስ የተለወጠ ማንነት ስኬታማ መሆን የምትቀጥል ከሆነ አያ አዋጁን ሰምተህ አሜን ብለ ዲክሌሬሽኑን ክሌሚንጉን አሜን ብለ ሄደ ውስጡ ኮንቴንቱ ከጠፋብህ ተብሏል ታዲያ የታለ ብለ ልጠይቀኝ ነው there is a standard life standard አለ የስታንዳርድ ላይፍ ማለት ህይወት የሚመዘንበት የሰው ህይወት የሚመዘነው በመልካም ስነ ምግባር አይደለም የሰው ህይወት የሚመዘነው በሰው ፍቃድ አይደለም የሰው ህይወት የሚመዘነው ኑሮ የሚመዘነው በእግዚአብሔር ቃሉነት ነው አሜን ስለዚህ ነው እግዚአብሔር የጣላውን ከጣላ በእግዚአብሔር ሚዛን ስትመዘን በስታንዳርድ እየኖርክ ነው እግዚአብሔር የጣላውን አንተ ምታረከው ከሆነ ቀላሃል ስለዚህ የምትለው ስኬት አፍላ ያለው ስኬት በህይወት ላይ አይመጣም አጠገባችሁ ያለውን ሰው ሁለተኛ ህይወት ኑር በለው ሁለተኛው ምንድነው አልኩኝ መለወጥ ሶስተኛው እግዚአብሔርን ማሰብ ነው
እጆቻችሁን አንሱ ባካችሁ። ስለ እግዚአብሔር ሜዲቴት ማድረግ ነው። ስለ እግዚአብሔር አምላካችን ማሰብ ነው። ኢየሱስ ክርስቶስ የተባረከ ይሁን። የእግዚአብሔርን በጎነትና ሥራ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ቃል ኪዳን ማሰላሰል ነው። እግዚአብሔርን ማሰብ ነው። ምክንያቱም እግዚአብሔርን ማሰብ ስትጀምር ኃይል ከርሱ ውስጥ ይወጣል፣ ጉልበት ከርሱ ውስጥ ይወጣል፣ አቅም ከርሱ ውስጥ ይወጣል። ማንኛውም ነገር አንተን ማስቆም አይችልም። የእግዚአብሔር ቃል ሲናገር ዘዳግም ምዕራፍ 8 ቁጥር 18 ላይ ነገር ግን ዛሬ እንደሆነ ለአባቶች የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቷልና አምላክህን እግዚአብሔርን አስብ። Everything what you get, every good things, ማንኛውንም መልካም ነገር ለማግኘት ይረዳህ ማን ነው? እግዚአብሔርን በዚህ መልኩ ካላሰብክ ተወድቃለህ። ምክንያቱም የእግዚአብሔር ቃል ሲናገር የሽሩን ጠገበ ደነደነ የፈጠረውን አምላክ እግዚአብሔርን ረሳ ነው። አንዳንድ ጊዜ ትልልቅ ፕሮስፔሪቲዎች፣ ትልልቅ ሀብቶች፣ ትልልቅ ስኬቶች እግዚአብሔርን የሚያስረሱ ከሆነ፣ እግዚአብሔር እንዳታስብ የሚያረጉ ከሆነ እንደ የሽሩን ትሰበራለህ። የሽሩን ጠገበ ይላል ደነደነ ሲሞላ፣ ሆዱ ሲሞላ፣ የሚፈልገው ነገር ሲያገኝ፣ ሀብት በሀብት ላይ ሲመጣ፣ በእግዚአብሔር ላይ እግሩን አነሳ። እግዚአብሔርን አስብ። ዳዊት እንደ እግዚአብሔር ዳዊትን ለምን እንደሚወደው ታውቃለህ? ዳዊት በፍጹም ንጉስ ይሁን እንጂ ሀብት ሁሉ በእጆቹ ይግባ እንጂ እረኛ እንደነበረ እግዚአብሔር ከአመድ እንዳስነሳው አይረሳም። እስኪ አረሳም በል። እግዚአብሔር ያረገልኝን እስቲ አረሳም በል። አንዳንዱ ሱሪ የቀየረለትን ሁሉ ይረሳል። ብዙ ሰው ታዝበናል። ሲመጡ የነበሩት ነገር ሌላ ነው፣ ከሆነ አመት በኋላ ሌላ ነው የሚሆኑት። ምንድነው ነገር ሲለው የመርሳት ችግር አለባቸው። ሰው እንኳን እግዚአብሔርን የሰውን ውለታ እየረሳ ነው። አሁን ወገኖቼ ልንገራችሁ፣ ስኬታችሁ ከእጃችሁ ላይ አመድ የሚያደርገው የእናንተን ነገር ዜሮ የሚያስገባው እግዚአብሔርን መርሳት የጀመራችሁ ውለታ። በየትኛውም ሰዓት በቤትህ በቤትህ ውስጥ በየትኛውም ሰዓት የማይረሳ ነገር ዘዳግም 8:18 ነው። ሀብት ለማከማቸት ስኬታማ ለመሆን ጉልበት የሆንከኝ አንተ ነህ፣ ኪዳንህን አረሳም የሚል ሰው ስኬቱ እየጨመረ ስኬቱ እየጨመረ ከፍታው እየጨመረ እንደ ኮከብ እየደመቀ ከገባህ የነገርኩ ሴክሬት ነው፣ ሚስጥር ነው የነገርኩ፣ ቁልፍ ነው የነገርኩ። ማነው ስኬታማ ሆኖ መቀጠል የሚፈልግ ሰው? ማነው ስኬታማ ሆኖ መቀጠል የሚፈልግ ሰው? ተባረኩ። እጃችሁን ያየሁት የእግዚአብሔር ልጅ ኢየሱስ ይባረክ። እግዚአብሔር አምላክ በሕይወታችሁ የሰራውን ትልቁንም ትንሹንም ለእግዚአብሔር ክሬዲት የምትሰጡ ክብር የምትሰጡ ከሆነ እናንተ ከአመት አመት ሹት እያረጋችሁ ነው የምትወጡት። ይሰማል ወይ? አንተ ራስህ ምንድነህ? የስኬት ምንጭ ምንድነው? አንደኛ የእግዚአብሔር አብሮነት፣ ሁለተኛ መለወጥ፣ ሶስተኛ እግዚአብሔር የሰራውን ሁሉ እያሰቡ ለእግዚአብሔር ክብር መስጠት ነው። አሜን የሚል ሰው አለ? ይሄ በህይወትህ ካለ፣ ይሄ በህይወትሽ ካለ በዘመን መካከል ሰው ሁሉ ራቁቱን ሲቀር አንተ ቤት ግን ተድላና ፍስሐ ነው። ሰው ሁሉ ሲቸገር አንተ ቤት ግን ለሌላው ሁሉ ጥላ ትሆናለህ። ሰው ሁሉ ሲራብ አንተ ቤት ግን ጥጋብ ነው። ለምን ካልከኝ እግዚአብሔር አምላክ ካንተ ጋር ነው። ተለውጣሃል። እግዚአብሔርን የምታስብ ሰው ነህ። እጆቻችሁን አንሱ። ሁላችሁም ተነሱ፣ ቁሙና ጸልያለሁ። ኢየሱስ የተባረከ ይሁን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።